ልብስ ለመቀየርና ሻወር ለመውሰድ ሲሉ ምንም ሳይተፋፈሩ እርቃናቸውን ይሆናሉ። ሰላም እንኳን ወደ መዝገቤ ፊልም ቻናል በሰላም መጣችሁ። ለዛሬ የምናየው በ2021 ላይ የተበቃውን ላስት ማን ዳውን የተሰኘውን ልብ አንጠልጣይ አክሽን ፊልም ነው። ፊልሙ እንደሚመቻችሁ አልጠራጠርም። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን ማብራቱን አይዘንጉ። ፊልሙ የሚጀምረው አስከፊው ዘመን መገባደጃ ላይ አብዛኛው የሰው ልጅ በገዳይ በሽታ እየጠፋ ባለበት የዲስቶፒያን ዓለምን እያስመለከተን ነው። ስቶን የተባለ ጨካኝ ወታደር የጆን ሚስት የሆነችውን አሚሊያን እንደሚገልበት እያስፈራራው ከመንደር ያመለጡትን 500 በቫይረሱ የተያዙትን ሰዎችን በተመለከተ መረጃ እንዲናገር ያስገድደዋል። ጆንም ወዴት እንዳሉ እንደማያውቅ ለስቶን ይነግረውና ሚስቱን አሚሊያን እንዲለቃት ለመነው። ጆንም በምትኩ እሱን እንዲገለው ቢጠይቀውም ነገር ግን ስቶን ፍቃደኛ ሳይሆን አሚሊያን አይኑ እያየ ፊት ለፊቱ ጭንቅላቷ ላይ ተኩሶ ገደላት። በኋላም ጆን ከገባበት የመጥፎ ትውስታ ቅዠት ይነሳና የዕለት ተዕለት ተግባሩ የሆነውን እንጨት መፍለጥ፣ ግንድ እየጎተተና ክብደት ካነሳ በኋላ ምሽት ላይ እሳት አንድዶ ብቻውን ሆኖ ሲያነብና ሲጠጣ ያድራል። ብቻውን ሆኖ እየጠጣ ባለበትም ጊዜ ያሳለፈው አስከፊ ጊዜ ወደ ጭንቅላቱ ይመጣበታል። ስቶንና የሱ ሰዎች አንዳንድ በበሽታው የተያዙ ሰዎችን አናታቸው ላይ እየተኮሱ ሲገሉ የነበረበትን ጊዜ ያስታውሳል። ገዳዮቹን ወታደሮችን ለማስቆም ሲሞክር በቀላሉ ይዘውት እንዳይቀርብ ይከለከላል። ይባስ ብሎም ከሃዲ ይባላል። በመቀጠል ጆን አሁንም አንዳንድ ጠንካራ የአልኮል መጠጦችን እየወሰደ ሳለ እንደገና ወደ ሌላ ትውስታ ይመለሳል። በዚህን ጊዜ ስቶን ጆንን ሚስቱን አሚሊያን የገደላት በቫይረሱ ስለተጠቃች እንደሆነ፣ ምክንያቱም የመተዳደሪያ ሕጋቸው ይህንን እንዲያደርግ ስለሚያስገድደው እንደሆነ እየነገረው የነበረበትን ጊዜ ያስታውሳል። ጆን አሚሊያ በቫይረሱ ተይዛ እንዳልነበር ይነግረዋል። ከመገደሏ በፊት በቂ ምርመራ እንዲያደርጉላት ሲጠይቀው እንደነበርም ያስታውሰዋል። ነገር ግን ስቶን እንደተመረመረ ይናገራል። ሆኖም ግን ምርመራውን ያለፈች ይመስል ነበር። ምክንያቱም እስቶን እንደሚለው እነዚያ ፈተናዎች ሙሉ በሙሉ እምነት የማይጣልባቸው እንደሆኑ ይነግረዋል። ጆን ይህንን ሲሰማ በጣም ይናደዳል። ለአጀንዳቸው ሲባል ምን ያህል ንጹሐን ሰዎች እንደሚሞቱም ይጠይቀዋል። በዚያኑ ሰዓት ግን ስቶን ጉዳዩን ለውጦ ለጆን ምርመራ እንደሚደረግለት ነገረው። ምክንያቱም ደግሞ ጆን በሽታውን የመከላከል አቅም ነበረው። ምናልባትም ምርመራ ከተደረገለት በኋላ አንዳንድ ሰዎችን ለማዳን ደሙን አገልግሎት ላይ ሊያውሉ ታስበዋል። ጆንንም ወደ ምርመራ ክፍሉ ልክ እንደ ምርኮኛ ይዘውት ይገባሉ። ነገር ግን ወደ ምርመራ ክፍሉ ካስገቡት በኋላ ዶክተሩን ይመታውና ለማምለጥ ይሞክራል። ከዚያ በኋላ ግን በመንገዱ ላይ ከስቶን ጋር ፊት ለፊት ይገናኛል። ጆንም ፈጠን ብሎ ስለት ወርውሮ የስቶንን ፊት ይቆርጠዋል። ጆን ለማምለጥ ሲሞክርም ስቶን ወታደሮቹን እንዲይዙ ታዘዘ። ነገር ግን ጆን ሁሉንም ደብድቦ አመለጠ። ወደ አሁኑ ጊዜ ስንመለስ ጆን እሳት አንድዶ አጠገቡ ተቀምጦ ሳለ ከወደ ጫካው እንቅስቃሴ ይመለከትና ይዞራል። አንዲት የተጎዳይ ሴት ከጫካ ውስጥ ብቅ አለች። እናም ራሷን ስታ ከመውደቋ በፊት እንዲደብቃት ትጠይቀዋለች። ጆን ጉዳቷን ከተመለከተ በኋላ ወደ ቤቱ ያስገባታል። በማግስቱ ሴቲቱ በማታውቀው አካባቢ ስትነቃ ፍርሃት ይሰማታል። ነገር ግን ጆን እንደማይጎዳት ቃል ይገባላትና ያረጋጋታል። ይልቁንም ቁስሏ እንደተመረዘ ይነግራታል። ስለዚህ ጥይቱ ከሰውነቷ በፍጥነት መወገድ ስላለበት እንደ ማደንዘዣ አልኮን ከሰጣት በኋላ ጥይቱን ከሰውነቷ ለማውጣት ይዘጋጃል። ጥይቱን ከማውጣቱ በፊት ስሙን ጠየቀችው እና ዶክተር መሆኑንም አስከትላ ጠየቀችው። እሷም ስሟን ሳይጠይቃት ማሪያ እንደምትባል ነገረችው። በዛኑ ሰዓትም ጥይቱን ከሰውነቷ ያወጣላታል። በጥይቱም ላይ የመከታተያ መሳሪያን በማግኘቱ ይደነግጥና ከሷ በኋላ ማን እየተከተላት እንዳለ ጠየቃት። ነገር ግን መልስ ሳትመልስለት ራሷን ስታ በድጋሚ ትወድቃለች። በዚህን ጊዜ ጆን በእጇ ላይ መለያ ባርኮድን ይመለከታል። ከተወሰነ ጊዜ በኋላ ማሪያ ስለነቃች እንጨቱን እየፈለጠ ከነበረው ከጆን ጋር ተቀላቀለች። እሱም በሰላም መኖር ስለሚፈልግ ለጥቂት ቀናት ብቻ ከእሱ ጋር መቆየት እንደምችል ይነግራታል። በማግስቱ ጆን ከመኝታው ሲነሳ ማሪያ እንጨት ለመፍለጥ ስትሞክር አገኛት። ጆንም ቁስሏ እስኪደርቅ ማረፍ እንዳለባት ይነግራትና ማሪያ ወደ ውስጥ ትገባለች። በኋላ እንጨት እየፈለጠ ጆንን የማያውቁ ወታደሮች ወደ መኖሪያው ይመጡና ማሪያን አይቷት እንደሆነ ጠየቁት። በበሽታው መያዟንም ይነግሩታል። እሱ ግን ማንንም እንዳላየ ይነግራቸዋል። እንዲናገርም አስበው ኃይል ተጠቅመው ሲያስገድዱት ሁለቱን በፍጥነት ገደላቸው። ከዚያም ከቤቱ ውስጥ የተኩስ ድምፅ ይሰማል። ወደ ውስጥ ሲሮጥ ማሪያ የመጨረሻውን ወታደር በጠመንጃ ገላው ተመለከተ። ከዚያም በኋላ ጆን ትጥቁን እያስተካከለ ማሪያ አገኘችው። በዚያን ጊዜ እሱ ተራ እንጨት ፈላጭ እንዳልሆነ ትገነዘባለች። አሁን ላይ ጆን ለጦር
ለጦርነት በመዘጋጀት ላይ ነው። ማርያም ቀጠሎ ምን እንዳለ ጠየቀችው። እሱ ግን ይሄንን ሁሉ ነገር ያመጣችበት እሷ እንደሆነች ይናገረና ቀጣይ የሚሆነውን ማውቅ ያለባት እሷ እንደሆነች ይነግራታል። ማርያም የሚመጣባቸውን አደጋ አብረው እንዲወጡት ያላትን ጉጉት ትገልጻለች። ስለዚህም የገደሏቸውን ወታደሮችን ደም እንድታጸዳ ወልዋ ያሰጣት። ደሙን ያጸዳች በነበረችበት ጊዜ በድንገት ጣቷ ይቆረጣል። መታጠቢያው ውስጥ ፋሻ ሰትፈላልክ ባዶ ጠርሙስ ታገኛለች። በዚህም ሰዓት አንድ ሐሳብ ይመጣላታል። ተየንቱ ሲቀየር የስቶን ባልደረባዎች ወደ ሆኑት ወደ ግራናይትና ወደ ዶክተር ፊልትስፓት ወደ ተባሉ ወታደሮች ይወስደናል። ማርያም ለማምጣት የተላኩት ወታደሮች ድምጽ መጥፋት አሳስቧቸዋል። አንዳንድ ሌሎች ቅጥረኞች ደግሞ በአቅራቢያቸው ይሰለጥናሉ። ፊልትስፓትም የተላኩት ወታደሮች ይህንን ያህል ጊዜ ከጠፉ ሞተው ይሆናል ብሎ ይገምታል። ምን እየተፈጠረ እንዳለ ለማወቅ ሌላ ቡድን እንዲልኩ ሐሳብ ያቀርባል። ነገር ግን ግራናይት ወደ ሰልጣኞቹ ትሄድና በቀላሉ ደብድባ ትጥላቸዋለች። የወታደሮቹ አሰልጣኛቸውም እንድታቆም ሲጠይቃት አሰልጣኙን በተሻለ ሁኔታ እንዲያሰለጥናቸው ነግራው ትታቸው ትሄዳለች። ወደ ጎጆ ስንመለስ የተበሳጨው ጆን ማርያን እንዴት ልታገኘው እንደቻለ ይጠይቃት። ነገር ግን የምታስታውሰው ጥይት ከተተኮሰባት በኋላ በጫካው ስትንከራተት የነበረበትን ጊዜ ብቻ ነበር። ብዙ ወታደሮች እየተከተሏት ስለነበር በጊዜው በጣም ፈርታ ነበር። ጆንም የተፈጠረባትን ነገር ሁሉ ስትነግረው ችግሯን ይረዳታል። አስከትሎም ስለ መከታተያ መሳሪያው ይጠይቃታል። ማርያ ግን እንድትሄድ ይፈልግ እንደሆነ ጠየቀችው። ጆንም መቆየት እንደምችል ይነግራታል። ወታደሮቹ በሽታው እንደያዛት ነግረዋት በቁጥጥራቸው ስር አድርገዋት እንደነበር እናም ረጅም ታሪክ እንዳለው ነገረችው። ከዚያም እሷን የሚፈልጓት ሰዎች አሚሊያን የገደሉት እንደነበሩ ይነግራታል። በሚስቱ ሞት አሁንም እንባ እየተናነቀው ከሱ ጋር ከሆነች ደህንነቷ እንደሚጠበቅ ነገራት። እሷም ታቅፈዋለች። ነገር ግን ጆን የሚያስበው አሚሊያን ብቻ ነበር። ስራ እየሰራ በነበረበት ጊዜ የሚወዳት ሚስቱ አሚሊያ ኬክ ስታመጣለት የነበረውን ጊዜ መለስ ብሎ ያስባል። እርስ በርሳቸው በጣም ይዋደዱ ነበር። በማግስቱ ማርያ መሳሪያ ይዛ በተጠንቀቅ ስትቆም ጆን መከላከያ ምሽግ ይሰራል። ጆን ፍርሃት የሚባል ነገር እንደሌለበት ታስተውላለች። በኋላም የቤቱን መከላከያ በመገንባት ለጥቃቱ ዝግጅቱን ቀጥሏል። ማታ ላይ ማርያ ለቫይረሱ መድኃኒት እንዳላት ትገልጽለታለች። እና ስቶን ደግሞ ወደ ቫይረሱ መድኃኒት ለመድረስ በጣም ጓጉቷል። ምክንያቱም ደግሞ የቀሩትን ሰዎች መቆጣጠር ዋነኛው ግቡ ነው። ጆን ይህንን ለመለሱ እንደምትነግረው ይጠይቃታል። እሷም ደሟ ክትባት ለመስራት እንደሚሆን ገለጸችለት። ጆን ራሱን አግልሎ ራሱን ከጦርነት ሊያርቅ እየሞከረ እንደሆነ ብታቅም መድኃኒቱን ለሰዎች እንዲደርስ ትግሉን እንዲረዳ ትለመነችው። እሱ ግን ቸል ብሏት ምንም መልስ ሳይሰጣት ትቷት ወደ ቤት ይገባል። በማግስቱ ለሚጠብቃቸው ጦርነት መሳሪያውን እያጸዳዳ እየተዘጋጀ ያገኘችው። ጆንም አስከትሎ ማርያም መሳሪያ መተኮስ እንዴት እንደተማረች ይጠይቃታል። እሷም ከመያዟ በፊት ራሷን ለማትረፍ ስትልና ሰዎችን ስትዘርፍ እንደተማረች ገለጸችለት። በእስር ቤት እያለችም በቫይረሱ ተይዛ እንደነበረና በራሷ ማገገም እንደቻለ ትነግረዋለች። በቫይረሱ ሳቢያ ሌሎች እስረኞች ሲሞቱ እሷ ብቻ በመትረፏ በዚህም የመከላከል አቅም እንዳላት እንዳወቁባት ነገረችው። ጆንም ማርያን የበለጠ ችሎታ እንዲኖራት ኢላማ ያለማመዳታል። ከተወሰነ ጊዜ በኋላ ብዛት ያላቸው ቅጥረኛ ወታደሮች ወደ ቤታቸው ቀረቡ። ይህ በእንዲህ እንዳለ ከማርያ ጋር ያለው ጆን ወደ ቤት ይገባል። ማርያ ግን ውጭ ላይ እንጨት እያሾለች ተቀምጣለች። ወታደሮቹም ጆንን ተከትለው ወደ ቤቱ ገቡ። በሩን ከፍተው ሲገቡ አድፍጦ ሲጠብቃቸው በነበረው ጆን ሁለቱ ወታደሮች ይገደላሉ። ሶስተኛው ወታደር ደግሞ ማርያን አግቶ ይዛታል። ጆንም አነጣጥሮ በቀስት ይገለዋል። ሬሳዎቹንም ከደረደረ በኋላ ጆን ለማርያ አሁን ወዳሉበት መኖሪያ ቤታቸው የሚያደርሰው አንድ መንገድ ብቻ እንዳለ ይነግራታል እና ሌሎቹ ወታደሮች እዚህ ለመድረስ ቢበዛ 30 ደቂቃ እንደሚፈጅባቸው አስከትሎ ያስረዳታል። ይህን ከተናገረ በኋላም እውነት ወታደሮቹ እነ ማርያ ላይ ጥቃት ለመሰንዘር እየተዘጋጁ ነበር። ማርያ ሌሎቹ ወታደሮችን እንዴት እንደሚያስቆሟቸው ጆንን ጠየቀችው። ጆንም በዚህ ጊዜ ያስቀመጠው ከባባድ የመሳሪያዎችን ክምችት ያሳያታል። ትጥቃቸውንም ካዘጋጁ በኋላ ልብስ ለመቀየርና ሻወር ለመውሰድ ሲሉ ምንም ሳይተፋፈሩ እርቃናቸውን ይሆናሉ። ጆንም ፊቱን ቀለም ሲቀባ ማርያ ስትመለከት ጆን ምን ያህል አደገኛ ሰው እንደሆነ ትመለከታለች። እሱ ግን ምንም ግድ ሳይሰጠው ውሃ እንድትቀዳ ይነግራታል። ምክንያቱም ሊያጠቋቸው የሚመጡትን ወታደሮችን ለማቃጠል እቅድ አቅዷል። እንደ አለመታደል ሆኖ ግን ውሃ ስትቀዳ በፊልትስፓትና ወታደሮቹ ተከባ በቁጥጥራቸው ስር ያደርጓታል። የሚፈልጓት ማርያም መሆኗን ካረጋገጡ በኋላ ፊልትስፓት ወደ ስቶን ኢላማቸውን እንዳገኟት ሪፖርት ያቀርባል። ይሁን እንጂ ምንም ነገር ከመወሰኑ በፊት ጆን በቦታው ደርሶ ቅጥረኛ ወታደሮቹን ሁሉንም ይገሏቸዋል።
ነገር ግን እንደ እድል ሆኖ ከጆን ጥቃት ፌልትስፓት ሊያመልጥ ቻለ እና ወደ ቤታቸው ጆን እና ማሪያ ተያይዘው ይመለሳሉ። እያቃሰተ ያለው ፌልትስፓትም ተጨማሪ ኃይል እንዲላክ ሪፖርት ያደርጋል። ስቶንም አንድን ጨሰባሪ ባደረሰው ጥቃት ይበሳጫል እና ማሪያን ሳይጎዳ ጆንን እንዲገለው ፌልትስፓትን በድጋሚ ያዘዋል። ይህ በእንዲህ እንዳለ ጆን እና ማሪያ የቀሩትን ቅጥረኞች ወታደሮችን በቀላሉ እየገደሏቸው ነው። ትዕይንቱ ወደ ስቶን ይመልሰናል። ስቶንም የጆንን መኖሪያ አካባቢ እንዲከቡና ቀጭን መመሪያ ይሰጣቸዋል። መመሪያውም ጆንን መግደልና ማሪያ ሳትጎዳ በሕይወት እንዳለች መያዝ የሚል ነው። ይሁን እንጂ መመሪያዎቹ በኦሬንጂ ለመተግበር ቀላል አልነበሩ። ጆንና ማሪያ በቤታቸው አካባቢ የሚገኙትን ወታደሮችን እያጸዷቸው ነው። ይህም ድርጊቱ ስቶንን አስደንግጦታል። በመቀጠል ጆንና ማሪያ እየመጡ ያሉትን ወታደሮችን በእሳት ማቃጠል ይጀምራሉ። የመጡትን ሁሉንም ገለው ሲጨርሱ ሬሳዎቹን ማስወገድ እንዳለባቸው ለማሪያ ይነግራታል። ብዙ ወታደሮችን በማጣታቸው ስቶን ይናደዳል። ምን ያህል ወታደሮቹ እንደሞቱ ለማወቅ ተጨማሪ ቡድን ላከ። ሆኖም የተላኩት ወታደሮች በማሪያና ጆን ኢላማ ውስጥ ገብተው ይደመሰሳሉ። የመጡትን ቅጥረኛ ወታደሮች ስብስብን ከገደለ በኋላ ጆን የቀሩትን ቅጥረኞችን ለማደን ወጣ። እየተሸነፉ የመጡት ስቶንና ሰዎቹ በዋሻ ውስጥ አድፍጠው ጆንን ለመግደል አቅደዋል። ወደ ጫካው ስንመለስ ፌልትስፓትና ጆን ይገናኛሉ። ማሪያ ደግሞ ጠርሙስ በጫካ ውስጥ ተደብቃለች። ከትንሽ ቆይታ በኋላ ማሪያ በቅጥረኛ ወታደሮቹ ትከበባለች። ነገር ግን በሚገርም ሁኔታ ሁሉንም ብቻዋን ሆና ትገላቸዋለች። ፌልትስፓትም እድል ቀንቶት ጆንን ካሸነፈ በኋላ ማሪያን ለመያዝ ወደ እሷ ያቀናል። በዚህ መሃል ማሪያ በአንድ ወታደር በጥይት ትመታለች። እንደ እድል ሆኖ ጆን ራሱን ከሳተበት ነቅቶ ማሪያን ለማዳን ያመራል። ፌልትስፓት ማሪያን ተሸክሞ ወደ ስቶን ሲወስዳት፣ ጆን ደግሞ ማሪያን ለማዳን ይፈልጋታል። በወታደራዊ ቤዝ ላይ ስቶን ወታደሮቹን ሰብስቦ ንግግር ሲያደርግ አንድ ቅጥረኛ ወታደር ንግግሩን ያቋርጠዋል። ነገር ግን ንግግሩን በማቋረጡ ስቶን ተኩሶ ይገለዋል። ሆኖም ፌልትስፓት በዋሻ ውስጥ ማሪያን ይዞ ሲጓዝ ጆን ከፊት ለፊቱ ይመጣበታል። ከዚያም ከጆን ጋር ትግል ይጀምራሉ። ስቶንም ጆንን ለአንዴና ለመጨረሻ ጊዜ እንዲያስወግዱት ብዙ ወታደሮችን ይልካል። ከእልህ አስጨራሽ ትግል በኋላ ጆን ፌልትስፓትን ገደለው። ቶሎ ብሎም እሱን ለመግደል እየቀረቡት ካሉት ወታደሮችም ይሸሻል። ወታደሮቹን ለመዋጋትና ለማምለጥ ቢጥሩም ጆን በጥይት ይመታል። ከዚያም መደበቂያ ያገኙና ከቅጥረኛ ወታደሮቹ ለመደበቅ ይችላሉ። ጆን ማሪያን እዚህ እንድትቆይ ይነግራታል። ምንም እንኳን ማሪያ እሷ ያለሱ መኖር እንደማትፈልግ ብትነግረውም ወደ ኋላ እንድትቀር ይለምናታል። ወታደሮቹንም ለመጋፈጥ እሱ ብቻውን ይወጣል እና በመጨረሻ ከዋሻው ለማምለጥ ይችላል። ነገር ግን በተደጋጋሚ በጥይት ተመቶ ስለነበር በጉዳቱ ምክንያት ከዚህ በላይ ለመጓዝ ኃይል ያንሰዋል። ይባስ ብሎ ስቶንና ሰዎቹ በዋሻው መጨረሻ ላይ አድፍጠው እየጠበቁት ነው። ይህንን ሁሉ ችግር የፈጠረው ጆን መሆኑን ሲያውቅ ስቶን ተገረመ። እንደገና ሲገናኙ ጆንና ስቶን ወንድማማቾች እንደሆኑ ስቶን ይናገራል። ሆኖም ግን አሁን ላይ ስቶን ስሙ የደካማነት ስሜት እንዲሰማው ስላደረገው እንደቀየረው ይናገራል። ከዚህም በላይ ደግሞ ወላጅ አባታቸውን ከምንም በላይ አብዝቶ እንደሚጠላው ይናገራል። ምክንያቱም ደግሞ አባታቸው ከስቶን ይልቅ ለጆን ይበልጥ ትኩረት ይሰጠው ስለነበር እንደነበር ይናገራል። ስቶን አስከትሎ ማሪያ የት እንዳለች ጆንን ይጠይቀዋል። ነገር ግን ጆን ገድያታለሁ በማለት ይመልስለታል። ጆን ንጹህ ሰዎችን በፍጹም መግደል የሚያስችል ስብዕና እንደሌለው የሚያውቀው ስቶን በመልሱ እየሳቀ እውነቱን እንዲናገር በወታደሮቹ ያስመታው ጀመር። ነገር ግን ጆን ምንም ድብደባ ቢበዛበትም አልናገርም ይላል። በሁኔታው የተበሳጨው ስቶን ወታደሮቹን እንዲገሉ ታዘዘ። በዚህን ጊዜ ጆን ስቶንን ፈሪ ብሎ ይጠራውና እስከ ሞት ድረስ እንዲታገሉ በኩራት ይናገራል። ምንም እንኳን ጉዳት ቢደርስበትም ጆን በበላይነት ማጥቃት ይጀምራል። ስቶን በመጨረሻም ሽጉጡን አውጥቶ ጆን ላይ ደቅኖ እንደሚገለው ይዝትበት ጀመር። ግን በሚገርም ሁኔታ ቃታውን መሳብ አልቻለም። ከዛም ጆን ሽጉጡን ለማስጣል ሲል ትግል ይጀምራሉ። ግን በመጨረሻ ጆን በወታደሮቹ እጅ ይወድቃል። ከዚህ በኋላ ግራናይት ወደ እነ ጆን መታ ጆንን ለመግደል ስትዘጋጅ ማሪያ የእጅ ቦምቦችን ይዛ ከዋሻው ወደ እነሱ መጣችና ጆንን ብቻውን እንዲተዉት ነገረቻቸው። ጆንን ነጻ ካወጡት ከነሱ ጋር በፍቃዷ ለመሄድ ስምምነት ፈጠረች። ግራናይትም በሐሳቧ ተስማማለች። ከዛም ጆን እየተመለከተ ማሪያን ወሰዷት። ሄሊኮፕተሩ እየበረረ ከቦታው ሲሄድ ጆን መልሶ እንደሚያገኛት ለራሱ ቃል ይገባል። ወታደሮቹ አሁን ላይ
መዳህኒቱ በእጃቸው ስለገባ እየተደሳሰቱ ይነጋገራሉ። ይህም ማለት አዲሱን የዓለም ስርዓት ለማዋቀር የሚያስፈልጋቸውን ኃይል በእጃቸው አስገብተዋል። በዚህ መዳህኒትም ሁሉንም የሰው ልጆች በስራቸው ለማስገዛት አቅምን ያስገኛቸዋል። ማርያ ይዛቸው የነበሩትን ቦምቦችንም ይቀበሏታል። በመጨረሻም ማርያ ደሟን በሶስት ብልቃጦች ውስጥ ቀርታ ለጆን ከነመመሪያው እንዳስቀመጠችለትና መዳህኒቱን አዘጋጅቶ የሰው ልጆችን ለማዳን እንዲሰራ መልእክት እንዳስቀመጠችለት እየተመለከትን ፊልሙ እዚህ ጋር ያበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ ሰብስክራይብ አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ እናመሰግናለን።